ሰላም የቅድስቲቱ ተከታታዮች እንዴት ናችሁ? እንደምን አላችሁ? ዛሬ አሪፍ ቦታ ላሳያችሁ ፈለኩኝ። ሮማ ተርሚኒ ይባላል። ጣሊያን ሮም ውስጥ እንግዲህ አሪፍ ከተማ ነች። ቦታው በጣም ደስ ይላል። ውስጡን ላስቃኛችሁ ፈለኩኝ። እንደምትከተሉ ወዶች እየተከታተሉት እጅግ በጣም ደስ የሚል ቦታ ነው። ለሙከራ ያህል ነው ዛሬ እንጀላችሁ የመጣሁት። ነገ ተነጎዳ ከዛም ወደ እንግዲህ ሮማ ማስጎብኘት ቀጥላለሁ ማለት ነው። እስኪ ዛሬ ይህን ቦታውት ዋው ቺኮች የእውነት የሚያምር ቦርሳ ነው። ዋጋው ግን እንዳትጠይቁኝ፣ ዋጋው ዋው ብያለሁ። እቺ ትንሽ የምታዋት ቀይ ቦርሳ እንደምታዩት 70 ብር ነች። እቺ ቦርሳ እንደምታዋት 49 ብር ነች። በጣም ውድ ነው፣ ግን በጣም ያምራል። እጅግ በጣም ደስ ብሎኛል። እዚህ ውስጥ እንግዲህ የሌለ ነገር የለም ስትገቡ። ውስጡ በጣም ብዙ ሱቆች አሉት፣ በጣም ሰፊ ነው። እኔ ግን ጠራ አድርጌ ነው የማሳያችሁ። አሁን ወደ ሜትሮ ይዣችሁ የሄድኩ ነኝ። በጣም የሚያምር ቦታ ነው፣ ጸዴ ነው። በጣም እውት ትወዱታላችሁ። እዚ ጋ የቡና እቃ ቡናዎችም አሉ። የተፈጨ ቡና፣ የተቆላ ቡና አለ። የቡና እቃ፣ የቡና መፍጫዎች፣ የቡና ማፍያዎች። ቡና እንግዲህ ባህላችን ስለሆነ ካሉት ሱቆች እነዚህን መርጬላችኋለሁ። ሜትሮ እንግዲህ እንደምታዩት ነው። ከከተማው ይሄ ፎር የሚወጣው አይደለም፣ እዛው ለዛው የሚንቀሳቀስ ነው። እጅግ በጣም ደስ ይላል። ውበቱ ዋው ብያለሁ። ሜትሮ ሮማ ተርሚኒችን ትመስላለች። እጅግ በጣም ነው የምወዳት። ይሄ እንግዲህ ሮማ ተርሚኒ ታችና ላይ ሁለት ሜትሮዎች አሉት። ይሄ ሜትሮ ቢ ይባላል። ታች ደግሞ ሁለት ሶስት ደረጃ ወርጄ አንደርግራውንድ ውስጥ ሌላ ሜትሮ አሳያችኋለሁ። የሚገርመው ነገር ግን አንዳንዴ የሚገርመኝ ውስጥ ለውስጥ አሰራራቸው